ዛሬ የምናየው ኢንቨርስ ኦፍ ስኩዌር ማትሪክስ ኦፍ ኦርደር ቱ ኢንዱስትሪ የእነዚህን ኢንቨርስ እንዴት እንፈልጋለን የሚለውን ነው መጨረሻ ላይ ኤክሰርሳይዝ ፎር ፖንት ናይንን እንሰራለን ማለት ነው ወደ ኤክሰርሳይዝ ከመሄዳችን በፊት ግን መጀመሪያ አክቲቪቲ ፎር ፖንት ናይንን እናያለን ይሄ ስለ አድጆንት ነው አድጆንት ማለት ከኮ ፋክተር ጋር በጣም የተገናኘ ነገር ነው ስለዚህ ኮፋክተርን ከዚህ በፊት ሳስተምር ያልገባችሁ ልጅ ካላችሁ ደግማችሁ በማስታወስ ወደ ኋላ ስለ ኮፋክተር የተለቀቀውን ቪዲዮ ማየት ትችላላችሁ ይሄን አክቲቪቲ ለማስታወስ ያህል እንሰራለን አክቲቪቲ ፎር ፖንት ናይን ሌት ማትሪክስ ኤዝ ኳልቶ ይህን ተሰጥቶናል ዜን ፋይንድ ዘ ኮፋክተር ኦፍ ኦል ኢንትሪ ኦፍ ኤ ያለን እንትን ስንሰራ ኮፋክተር ስንሰራ ምንድን ነው የምንሰራው ከመጀመሪያው ሮ እንጀምራለን። ሮን ጀምራለ ሮዋን ይሄንም ሮዋንን እና ኮለመን ዋንን ትተን እነዚህ የዚህን ምን እንፈልጋለን ዴተርሚነንት እንፈልጋለን ስለዚህ እዚህ ጋ ምን እንላለን ማለት ነው እነዚህን ብቻ ስለዚህ ሲ ዋን ዋንን ስናገኝ ምን ይሆናል ማለት ነው ሲ ዋን ዋን ኢዝ ኢኳልቱ ስሪ ታይምስ ፎር አስራ ሁለት ነው አደለ ስለዚህ ማይነስ ዋን ታይም ስሪ ስሪ ስንት ይሆናል ዘጠኝ ማለት ነው ስለዚህ ዘጠኝ ሲ ኮፋክተር ኦፍ ኮለመን 1 ኮለመን ቱ ደግሞ ስንት ይሆናል ነቀጥታ ማንና ማንንም ናጠፎ ማለት ነው ሮዋንና እና ኮለመን ቱን ማለት ይሄ ማለት ነው ሮዋና ኮለመን ቱን ናጠፋና ምን ይቀረናል ማለት ነው ማትሪክሱ እዚህ ጋር ቱ ፎር ፎር ይቀራል ስለዚህ ሁለት ሲባዛ አራት ሁለት ሲባዛ አራት ስምንት ነው ስምንት ሲቀነስ አራት ሲባዛ ሶስት አራት ሲባዛ ሶስት አስራ ሁለት ስለዚህ ከስምንት ላይ አስራ ሁለት ስንቀንስ ኔጌቲቭ አራት ነው የሚመጣው ነገር ግን እዚህ ጋር ከዚህ በፊት ስንሰራ ምን ብለንም ለምሳሌ ሲ አይ እና ጄ ከሆነ ምንድን ያንም ኔጌቲቭ ዋን ዘፓወር ኦፍ ማለን ይሄ አይ ፕላስ ጂ ማለት ነው አይ ፕላስ ጂ ብለን ነው ከዛ በኋላ እዚጋ ጋር ባዘኑን ምናበዛው ማለት ነው ስለዚህ በዚህ መሰረት እዚህ ጋር ዋን ፕላስ ቱ ስሪ ነው ስለዚህ ነጌቲፍ ዋን ዘ ፓወር ኦፍ ስሪ ታይምስ ኔጌቲቭ ፎር ይሆናል ኔጌቲቭ ዋን ስሪ ማለት ስንት ነው ኔጌቲቭ ዋን ነው ዋን ታይምስ ፖዘቲቭ ፎር ይሆናል ማለት ነው ስለዚህ ኦድ ነምበር ላይ የመጣኑን ሪዛልት ዴተርሚንንቱን ማለት ሮን እና ኮለመኑን ስንደምረው ኦድ ከሆነ የመጣው በኔጌቲቭ እናበዛለን ማለት ነው እዚህ ጋር ለምሳሌ ዋን ፕላስ ዋን ኢቨን ነው ሁለት ስለመጣ ዋን ፕላስ ቱ ስሪ ነው ስለዚህ የመጣኑን ቫሉ በኔጌቲቭ ማብዛት አለብን ማለት ነው እዚህኛው ላይ እንደዚሁም ሲ ዋን ስሪ ሮ ዋን ኮለመን ስሪ ሮዋን ኮለመን ስሪን እናጠፋለን ማለት ነው ስለዚህ ይሄ ሮዋን ማለት ይሄ ነው ሮዋን ኮለመን ስሪን አጥፍተን እዚህ ጋር ምን ይቀረናል ሁለት ሶስት አራት አንድ ሁለት ሲባዛ አንድ ሁለት ነው ሁለት ሲቀነስ አራት ሲባዛ ሶስት አራት ሲባዛ ሶስት አስራ ሁለት ማለት ነው ከሁለት ላይ አስራ ሁለት ስንቀነስ ኔጌቲቭ አስር ነው ስለዚህ ይሄ ኔጌቲቭ አስር ይሆናል ምክንያቱም እዚህ ጋር በኔጌቲቭ አናበዛም ምክንያቱም እዚህ አንድ ሲደመር ሶስት አራት ነው ማለት ኔጌቲቭ 1 ዘ ማለት ያው ዋን ነው ዋን ታይምስ ኔጌቲቭ ቴን ይሆናል ማለት አሁን በሮ ዋን ጨረስን ማለት ነው ከዛስ ሁሉንም ፈልጉ ስለተባለን በሮ ቱ ደግሞ እንሰራለን ስለዚህ ሮ ቱ እና ኮለመን ዋንን እናጠፋለን መጀመሪያ ስለዚህ ሲ ቱ ዋን ይሆናል ማለት ነው ይሄ ሮ ዋን ሮ ቱ እና ኮለመን ዋንን እናጠፋለን ማለት ነው ከዛ ምን ይቀረናል ቱ ዋን ዋን ፎር ለዚህ ሁለት ሲባዛ አራት ሁለት ሲባዛ አራት ስምንት ስምንት ሲቀነስ አንድ ሲባዛ አንድ አንድ ነው ስለዚህ ከስምንት ላይ አንድ ስቀንስ ሰባት ነው እዚህ ጋር እንደምናየው ቱ ፕላስ ዋን እዚህ ሮ ታይምስ ኮለመኑ ማለት ነው ቱ ፕላስ ዋን ስሪ ነው ኔጌቲቭ ዋን ዘ ኦፍ ስሪ ማለት ኔጌቲቭ ዋን ነው ኔጌቲቭ ታይም ሰን ኔጌቲቭ ሰብን ማለት ነው ሰብን ሰን እዚህ ጋር ሲ ቱ ማለት ነው ሲ ቱ ቱ ደግሞ ስንት ይሆናል ሮቱን ኮለመንቱን አጥፍተን የምናገኘው ማለት ነው ስለዚህ ሮ ኮለመን ቱን ስናጠፋ የምናገኛለን አንዳንድ አራት አራት እናገኛለን ይህን ስናቀናንስ አንድ ሲባዝ አራት አራት ነው አራት ሲባዛ አንድ አራት ነው ስለዚህ አራት ሲቀነሰ አራት ዜሮ ስለዚህ ይሄ ዜሮ ማለት ነው እዚህ ጋር ሲ ቱ ስሪ ደግሞ ይሄ ደግሞ ሮ እና ኮለመን ስሪና ና ጥፍተን ነው የምናገኘው ሮ እና ኮለመን ስሪ ይሄንም ማለት ነው ስለዚህ እዚጋ ዋንቱ ፎር ዋን ይቀራል ስለዚህ አንድ ሲባዛ ሁለት አንድ ሲባዛ አንድ አንድ ነው ሲቀነስ አራት ሲባዛ ሁለት ስምንት ነው ስለዚህ ስምንት እኩል ይሆናል ከአንድ ላይ ስምንት ስንቀንስ ኔጌቲቭ ሰባት ነው ስለዚህ ኔጌቲቭ ሰባት አገኘን ከዛ እዚህ ጋር ይህን ስንደምረው ቱ ፕላስ ስሪ ፋይፍ ነው አደለም ኔጌቲቭ ዋን ዘፓወር ፋ ኔጌቲቭ ዋን ነው ኔጌቲቭ ታይምስ ኔጌቲቭ ሰብን ፖዘቲቭ ሰብን ማለት ነው ይሄን ይሆናል አሁን በሮቱም ጨረስን ማለት ነው ቀጥለን በሮ ስሪ እንሰራለን ሮ ስሪ ማለት ይሄ ሮ ስሪ እና ኮለመን ዋንን እናጠፋለን ምን እናገኛለን ቱዋን ስሪ ስሪ ሁለት ሲባዛ ስድስት ይህን ቦታ እንዲበቃን ቺንዋን እናጥፋት ይሄ ምን እናደርጋለን ማለት ነው ቱ ታይምስ ስሪ ሲክስ ነው ሲክስ ማይነስ ስሪ እንላለን ማለት ነው 3 ታይምስ 1 3 ስለሆነ ይሄ ምን ይሆናል ስሪ እናገኛለን ስለዚህ ሲ ስ ዋን ነው የምንለው በኔጌቲቭ ምክንያቱም ሲደመር አንድ አራት ስለሆነ ኔጌቲቭ ዘ ኦፍ ኢቨን ነምበር ዋን ነው ስለዚህ ደግሞ ስለሆነ በአንድ ንምናበዛው አንድ ሲባዛ ሶስት ሶስት ይሆናል ማለት ነው ከዚያስ ስሪ ፖይ ሲ ስሪ ቱ እንደሞ ስንፈልግ ሮ ስሪ እና ኮለመን ስንትን ያጠፍተን ነው ሮ ስሪን እና ኮለመን ቱን ያጠፍተን ማለት ነው ምንቀርን ማለት ነው ይህን ስናጠፋ ዋን ዋን ቱ ስሪ ስለዚህ ይህንንም ዴተርሚነንቱን እንፈልጋለን የቀሩትን ዋን ታይም ስሪ ስሪ ነው ስሪ ማይነስ

ስንት ይሆናል ይሄ ደግሞ ሮ ስሪን ኮለመን ስሪን አጥፍተን ነው ማለት ነው የምናገኘው በቀሩት ዴተርሚነንቱ ፈልገን ማለት ነው ይሄ እንደዚህ እናጠፋለን አንድ ሲባዛ ሶስት ሶስት ነው ሶስት ሲቀነስ አራት ሁለት ሲባዛ ሁለት አራት ነው ከሶስት ላይ አራት ስንቀንስ ኔጌቲቭ ዋን ነው እዚህ ስሪ ፕላስ ስሪ ሲክስ ነው ኔጌቲቭ ዋን ፓወር ሲክስ ማለት ፖዘቲቭ ዋን ነው ፖቲ ዋን ታይምስ ኔጌቲቭ ዋን ኔጌቲቭ ዋን ይሆናል ማለት ነው ስለዚህ ኮፋክተሮቹን የኤንትሪ ምን ይሆናል ማለት ነው እነዚህ ይሆናል ሁሉንም ሰራን ማለት ነው ቢ የተሰጠን ማትሪክስ ቢ ዲፋይንድ ባይ ቢ ኢዚኳል ቱ ዴተርሚንንት ኦፍ ማትሪክስ ኦፍ ሲ አይ ትራንስፖዝ ማለት ነው እዚጋ አሁን ኤን እዚጋ ኮፋክተሩን አርገን ብናስቀምጠው እንችላለን ሲ ኮፋክተሩ ስንት ሆነ ማለት ነው እዚህ ላይ አምተን ማስቀመጥ እንችላለን ዘጠኝ ዘጠኝ አራት አስር ማለት ነው ኔጌቲቭ አስር ኔጌቲቭ አስር ሮቱ ደግሞ ኔጌቲቭ ሰቨን ኔጌቲቭ ሰብን ዜሮ ፖዘቲቭ ሰብን ሮ ስሪ ደግሞ ስሪ ኔጌቲቭ ዋን ስሪ ኔጌቲቭ ዋን ነጌቲቭ ዋን ይሆናል ማለት ነው ስለዚህ በዚህ መልኩ እንሰራዋለን ከዛ ቢ ማለት ምን ማለት ነው ቢ ኢዝ ትራንስፖዝ ኦፍ ትራንስፖዝ ኦፍ ሲ ማለት ነው ስለዚህ ማትሪክ ኮፋክተሩን ትራንስፖዝ አርጋ ትራንስፖዝ ማለት ደግሞ ምን ማለት ነው ብለን ከዚህ በፊት ሮም ኮለመን ማድረግ ነው ስለዚህ የዚህን ሮ ኮለመን እናደርገዋለን ለምሳሌ ሮ ዋንን ቱ ኮለመን ዋን እናደርገዋለን ሮ ዋንን ኮለመን ዋን ስለዚህ ስንት ይሆናል ዘጠኝ አራት ኔጌቲቭ አስር ይሆናል ማለት ነው ሲ ደግሞ ይሄኛው ማለት ነው ሲ ይሄ ሮ ቱን ደግሞ ኮለመን ቱ እናደርገዋለን ስለዚህ ኔጌቲቭ ሰባት ዜሮ ሰባት ይሆናል ማለት ነው ሮብ ስሪን ደግሞ ኮለመን ስሪ እናደረገዋለን ስለዚህ ስሪ ኔጌቲቭ ዋን ኔጌቲቭ ዋን ይሆናል ስለዚህ ለማትሪክስ ቢ ማለት ይሄን ይሆናል ማለት ነው እዚ ጋር ምን እንረዳለን ማለት ነው ከሆነ ማትሪክስ ላይ ኮፋክተሩን አውተን ያገኘንን ኮፋክተር ትራንስፖዝ አድርገን የምናገኘው ቫሊዩ አርጆይንት ይባላል ማለት ነው ስለዚህ አሁን ማትሪክስ ቢ አድጆይንት ኦፍ ማትሪክስ ኤ ነው ማለት ነው እዚ ዘ ማትሪክስ ቢ ዩ ሃቭ ኦብቴንድ ኢን አክቲቪቲ 4.9 ኢዝ ኮልድ ዘ ኦፍ ኤ ኢን ኢፍ ኤ ኢዝ ኢንቨርቴብል ዘ ማትሪክስ ቢ ሃዝ ሮል ኢን ዲተርማይኒንግ ዘ ኢንቨርስ ኦፍ ኤ ከዚ በፊት ኢንቨርስ ኦፍ ኤን ሰንሰራ ባርካሚ መንገድ ነበር መንሰረ ነገር ግን አሁን በአድቬንት ተጠቅመን ደግሞ በቀላሉ እንዴት ኢንቨርሱን ማግኘት እንዳለብን ዴተርሚነንት ኦፍ ኢንቨርሱን እንዴት ማግኘት እንዳለብን ይሄ አድቬንት የራሱ ሚና ነው ይሄ አሁን አክቲቪቲ ላይ የነገርኳችሁ ነው የሚያሳያችው ስለዚህ ማትሪክስ የተሰጥቶን እንደዚህ ቢሆን ከዛ የዚህን የማትሪክስ ኤን ኮፋክተር እንፈልጋለን ከዛ ያገኘኑን ኮፋክተር ምን እናደርገዋለን ትራንስፖዝ እናደርገዋለን ያ ትራንስፖዝ ያደረግ ምን ይባላል ማለት ነው አድጆይንት ይባላል ስለዚህ አድጆይንት ኦፍ ኤ አሁን ብንጠይቅ የቱ ነው ማለት ነው ይሄ ነው ማለት ነው ስለዚህ ይሄን በዚህ መልኩ እናያለን ኤግዛምፕል 1 ምንድን ነው የሚለው ኤግዛምፕል ዋን ላይ ዴተርማይን አድጆይንት ኦፍ ኤን የተባለ ስለዚህ አድጆይንት ለማግኘት ግዴታ መጀመሪያ ማግኘት አለብን? ኮፋክተር ስለዚህ የዚህን ኮፋክተር መጀመሪያ ሲ ዋን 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 ማለት ሮ 1 ኮለመን ዋንን አጥፍተን የሚቀረው ቫሊው ማለት ነው ቱ ባይ 2 ከሆነ ለዚህ ጋር ፎር ማለት ነው ደግሞ ደግሞ እና ኮለመን ሮ እና ኮለመን አጥፍተን የምናገኘው ነው ስንት ይሆናል እዚ ጋር እንደገና ኮለመን ኮለመን ዋን ማለት ደግሞ ሮቱ እና ኮለመን ቱን አጥፍተን የሚቀረው ቫሊዩ ማለት ነው ስለዚህ ምን ይሆናል ማለት ነው ይሄንን እና ይሄንን አጥፍተን የምናገኘው የሚቀረው ሁለት ማለት ነው ስለዚህ ሁለት ይሆናል ሲ ቱ ደግሞ ምን ይሆናል ቱን እና ቱን እና ቱን እና ኮለመን ቱን አጥፍተን የምናገኘው ዋን ማለት ነው እዚህ ጋር በኔጌቲቭ ገና አላበዛንም በኔጌቲቭ ማብዛት አለብን ምክንያቱም እዚህ ጋር ለምሳሌ ሲ ዋን ዋን ማለት ምን ማለት ነው ዋን ፕላስ ዋን ቱ ስለሆነ ኢቨን ነው ስለዚህ እንተዋለን ዋን ፕላስ ቱ ኦድ ነው ስለዚህ ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ነው አለ የሚሆኑ ዋን ፕላስ ቱ ስሪ ስለሆነ ስለዚህ ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ማለት ምንድነው ኔጌቲቭ ዋን ነው ኔጌቲቭ ዋን ታይምስ ስሪ ኔጌቲቭ ስ ዚጋ ኔጌቲቭ ነው ማድረግ ያለብን እንደዚሁም ዚጋ ሁለት አንድ ማለት ሁለት ሲደመር ሲ ሁለት አንድ ማለት ሁለት ሲደመር አንድ ሶስት ነው ኔጌቲቭ ዋን ፓወር ኦፍ ስሪ ኔጌቲቭ ዋን ነው ኔጌቲቭ ዋን ታይምስ ኔጌቲቭ ቱ ይሆናል ማለት ነው ስለዚህ ኮፋክተሩን ይሄን እናገኘ አርጆይንት ለማግኘት የኮፋክተሩን ትራንስፖዝ አድርገን ነው የምንወስደው ማለት ነው ስለዚህ ይሄንን ትራንስፖዝ ስናደርገው ምን ይሆናል ሮብ ወደ ጎን እንደዚህ የነበረውን ወደታች እናደርገዋለን ስለዚህ አራት ኔጌቲቭ ሶስት እና ኔጌቲቭ ሁለት አንድ ይሆናል ማለት ነው ስለዚህ አድጆንት ኦፍ ኤ አድጆንት ኦፍ ኤ ማትሪክስ ኤ ማለት ነው ምን ይሆናል ማለት ነው ፎር ኔጌቲቭ ቱ ኔጌቲቭ ስሪ ዋን ብለን መመለስ እንችላለን ማለት ነው በዚህ መልኩ ወደ የሚቀጥለው ኤግዛምፕል እናልፋለን እዚ ጋር በተመሳሳይ ሁኔታ ተሰርቷል መጀመሪያ ምን እናገኛለን ኮፋክተሩን እንደዚህ በቀላሉ እናገኛለን ከዛ ኮፋክተሩ ምን እናደርገዋለን? ትራንስፖዝ እናደርገዋለን ትራንስፖዝ እናደርገው ይሄን ይመጣል ማለት ነው ወደ ኤግዛምፕል ቱ ላይ ስንሄድ ዴተርሚንት ዴተርማይን ኦፍ ማትሪክስ ነው የሚለን ይህንንም ልክ እንዳሆኑ መጀመሪያ ምኑ ማግኘት አለብን ኮፋክተር ስለዚህ ሲ ዋን ዋንን እናገኛለን ሲ ዋን ዋንን ለማግኘት ሮ ዋና ኮለመን ዋንን አጠፍተን ነው እናገኘ ይሄ ማለት አራት ሶስት ሁለት ዜሮ ይቀረናል ስለዚህ አራት ሲባዛ ዜሮ ስንት ነው አራት ሲባዛ ዜሮ ዜሮ ነው ዜሮ ማይነስ ሶስት ሲባዛ ሁለት ስድስት ማለት ነው ከዜሮ ላይ ስድስት ስንቀንስ ኔጌቲቭ ሲክስ ማለት ነው እዚጋ በኔጌቲቭ አናበዛው ምክንያቱም አንድ ሲደመራል ሁለት ስለሆነ ኢቨን ማለት ነው ኦድ ከሆነ ግን በኔጌቲቭ እናበዛለን ማለት ነው ከዛ ማን እናገኛለን ቀጥልን ሲ ዋን ቱን እናገኛለን ሲ ዋን ቱ ይህንን ለማግኘት ደግሞ ማንና ማን እናጠፋለን ሮ ዋንን እና ኮለመን ቱን ማለት ነው ሮ ዋን እና ኮለመን ቱን እናጠፋለን ማለት ነው ምን ይቀረናል ማለት ነው እነዚህን ስናጠፋ ቱ ስሪ ዋን ዜሮ ማለት ነው ይህንን ስናበዛ አንድ ሲባዛ ዜሮ ዜሮ ነው ዜሮ ሲቀነስ አንድ ሲባዛ ሶስት ሶስት ማለት ስለ ዜሮ ሲቀነስ ሶስት ስንት ነው ነጌቲቭ ሶስት ነው እዚህ ጋር ኔጌቲቭ ሶስትን አንጽፍ ምክንያቱም እዚጋ አንድ ሲደመር ሁለት ስንት ነው ነጌቲቭ አንድ ሲደመር ሁለት ሶስት ነው ስለዚህ ነጌቲቭ ዋን ዘ ፓወር ስሪ ማለት ደግሞ ነጌቲፍ ዋን ነው ነጌቲቭ ዋን ታይምስ ነጌቲቭ ስሪ ፖዘቲቭ ስሪ ነው የምንጽፈው ማለት ነው ኦድ ከሆነ ያገኘኑን ዴተርሚናንት ቫሊዩ በኔጌቲቭ ማብዛት አለብን ማለት ነው ኦድን እና ኮለመኑን ስንደምረው ኦድ ነምበር ከሰጠን ማለት ነው ከዛ እዚ ጋር ደግሞ የሚቀረ ናው ሲ ዋን ስሪ ማለት ነው ይህንን ለማግኘት ደግሞ ምንድን ነው የምናደርገው ሮ ዋን እና ኮለመን ስሪን እናጠፋለን ማለት ነው ይህን ስናጠፋ ምንድነው የምናገኘው ዋን ፎር ዋን ቱ ማለት ነው ዋን ታይምስ ቱ ቱ ነው ቱ ማይነስ ዋን ታይምስ ፎር ፎር ማለት ነው ይህ ምን ይሆናል ከሁለት ላይ አራት ስንቀንስ ኔጌቲቭ ሁለት ይሆናል ሶ እዚ ኔጌቲቭ ሁለት እንላላ ማለት ነው ወደ የሚቀጥለው አሁን በሮ ዋን ጨረስን ማለት ነው በሮ ቱ ደግሞ እንሰራለን ሮ ቱ ማለት ይሄ ማለት ነው ይሄ ቱ ማለት ይሄ ነው ስለዚህ ሲ ቱ ዋንን ለማግኘት ደግሞ ሮቱና ኮለመን 1 ሮቱና ኮለመን ዋንን እናጠፋለን ምን ይቀራል ሁለት 20 ይሄንን ን 2 ሲባዛ ነው 0 ማይነስ 2 ሲባዛ 1 ሁለት ነው ስለዚህ ከዜሮ ላይ ሁለት ስንቀንስ ኔጌቲቭ ይሆናል ይሄ ታይምስ ኔጌቲቭ 1 ዘ ስሪ ነው ሶ ይህ ማለት ነው ኔጌቲቭ ቱ ታይምስ ይሄ ኔጌቲቭ ማለት ኔጌቲቭ ነው ኔጌቲቭ ታይምስ ኔጌቲቭ 1 ማለት ነው ብለን እንመልሳለን ከዛስ ሌላ ቀጣይ የምናገኘው ሮ ኮለመን ቱ ማለት ነው ሮ ማለት ነው ሲ ኮለመን ማለት ነው ስለዚህ ይህንን የዚንኮ ፋክተር ለማግኘት ሮቱንና እና ኮለመንቱ እናጠፋለን ሮቱ ማለት ይሄ ማለት ነው ኮለመንቱ ማለት ደግሞ ይሄ ነው ስለዚህ እነዚህን ስንታጠፋ ምን ይቀርናል ዋን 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 ዜሮ ማለት ነው ይህንን እንቀንሳለን አንድ ሲባዛ ዜሮ ዜሮ ነው ዜሮ ማይነስ ዋን ታይምስ ዋን ዋን ነው ከዜሮ ላይ አንድ ስንቀንስ ኔጌቲቭ ዋን ነው ስለዚህ ቀጥታ ኔጌቲቭ ዋን መጽሐፍ ነው ምክንያቱም ይሄ ሁለት ሲደመሉለት አራት ስለሆነ በኔጌቲቭ አናበዛ ኢቨን ስለሆነ ማለት ነው ከዛ ቀጥለን ማን ነው የምናገኘው ሲ ቱ ስሪ ማለት ነው ቱ ስሪ ይሄ ደግሞ ሮ ቱን እና ኮለመን ስሪ አጥርተን ነው የምናገኘው ስለዚህ ሮ ማለት ይሄ ነው ሮ ኮለመን ስሪ ማለት ደግሞ ይሄ ነው ስለዚህ እነዚህን ስናጠፋ ምን ይቀረናል ዋን ቱ ዋን ቱ ስለዚህ ዋን ታይምስቱ ቱ ማይነስ ዋን ታይምስ ቱ ቱ ማለት ነው ስለዚህ ይሄ ዜሮ ማለት ነው ያው ዜሮ ቀጥታ መጽሐፍ አሁን በሮቱም ጨረስን ማለት ነው ኮፋክተሩን የሮቱን ሰርተን ጨረስን አሁን የሚቀረን ስሪ መስራን ነው ኮፋክተሩ ስለዚህ ስሪ ማለት ይሄ ማለት ነው ለመጀመሪያው ሲ ስሪ ዋንን ነው የምንፈልገው ስሪ ዋን ማለት ሮ ስሪ እና ኮለመን ሮ ስሪ እና ኮለመን ዋንን አጠፍተን ነው የምናገኙ ይህን ስናጠፋ ሁለት አንድ አራት ሶስት ይቀረናል ስለዚህ የዚህን ዴተርሚነንት ስንፈልግ ሁለት ሲባዛ ሶስት ስድስት ነው ስድስት ሲቀነስ አራት ሲባዝ አንድ ደግሞ አራት ነው ከስድስት ላይ አራት ስንቀንስ ሁለት ነው የምናገኘው ስለዚህ እዚጋ ሁለትን ቀጥታ መጽሐፍ ነው ምክንያቱም በኔጌቲቭ አና በዘማሁን ምክንያቱም ሶስት ሲደመራ አንድ አራት ስለሆነ ኢቭን ነው ኔጌቲቭ ዋን ፎር ማለት ፖዘቲቭ ዋን ስለሆነ በአንድ ነው የምናበዛው ማለት ቀጥለን የምናገኘው ማንን ነው ሮ ስሪ ኮለመን ቱን ማለት ነው ስለዚህ ሲ ስሪ ቱ ማለት ነው ሲ ስሪ ቱ ማለት ሮ ስሪ ኮለመን ቱ ማለት ነው ስለዚህ ሮ ቱ ማለት ይሄ ነው ኮለመን ቱ ማለት ደግሞ ይሄኛው ነው ስለዚህ እነዚህን ስናጠፋ ምንቀረን እዚ ጋር አንድ ሁለት አንድ ሶስት ስለዚህ እነዚህ ንዴተርሚነንት ደግሞ ለማግኘት አንድ ሲባዛ ሶስት ሶስት ነው ሶስት ሲቀነስ አንድ ሲባዛ አንድ ነው ስለዚህ ከሶስት ለአንድ ስንቀንስ ሁለት ማለት ነው ይሄኛውን አሁን በኔጌቲቭ እናገዘዋለን ምክንያቱም እዚህ ጋር ሮ ስሪ ኮለመን ቱ ነው አደለ የሚለው ስለዚህ ፕላስ ቱ ፋይፍ ነው ኔጌቲቭ ዋን ዘ ፋይፍ ማለት ኔጌቲቭ ዋን ነው ስለዚህ ኔጌቲቭ ዋን ታይምስ እዚህ ጋር ያገኘነው ስንት ማለት ነው ቱ ቱ ታይምስ ኔጌቲቭ ዋን ኔጌቲቭ ቱ ይሆናል ማለት ነው ወደሚቀጥለው ስናልፍ አሁን ደግሞ ሮ ስሪ ኮለመን ስሪ ነው የምንፈልገው ማለት ነው ሮ ስሪ ኮለመን ስሪ ስለዚህ ሲ ሲ ስሪ ስሪ ሮ ስሪ ኮለመን ስሪ ሮ ማለት ይሄ ነው ኮለመን ስሪ ማለት ደግሞ ይሄ ነው ስለዚህ እነዚህን ሁለቱን ስናጠፋ ምን ይቀረናል አንድ ሁለት አንድ አራት ይቀራል ስለዚህ አንድ ሲባዛ አራት አራት ነው አራት ሲቀንስ አንድ ሲባዛ ሁለት ሁለት ነው ከአራት ላይ ሁለት ስንቀንስ ሁለት እናገኛለን ይህም በኔጌቲቭ አናበዛ ምክንያቱም እዚጋ ሶስት ሶስት አለ ሶስት ሲደመር ሶስት ስድስት ነው ኢቨን ነው ማለት ነው ስለዚህ ኔጌቲቭ ዋን ዘ ነምበር ዋን ነው ሶ ዋን ታይምስ ቱ ቱ ይሆናል ማለት ነው ስለዚህ ይሄ ኮፋክተሩን አገኘን አግኝተን ጨረስን ማለት ነው ከዛ ምንድንነው አድርጎ ያለን የዚህን ትራንስፖዝ አድርጋችሁ ጻፉ ነው ስለዚህ የዚህን ማትሪክስ አድጆንቱን ለማግኘት ጆንት ኦፍ ኤ ማትሪክስ ኤ ኢዚኳል ቱ ምን ይሆናል ማለት ነው ይህንን ትራንስፖዝ አርገን መጽሐፍ እዚህ ጋር ሮ ዋን ኮለመን ዋን ኔጌቲቭ ሲክስ ነው ሮ ዋን ኮለመን ቱ ሶስት ነው ሮ ዋን ኮለመን ስ ኔጌቲቭ ሁለት ነው ይህንን ወደጎን ወደ ጎን የነበረው ቁልቁል እንጽፈዋለን ስለዚህ ምን ማለት ነው ኔጌቲቭ ሲክስ ወደጎን ሶስት ወደ ጎን ነበር እዚህ ጋር ሮ ኮለመን ቱ ነበረ ሮ አሁን ምን ይሆናል ማለት ነው ሮ ቱ ኮለመን ዋን ይሆናል ማለት ነው ከዛ ሮ ዋን እዚ ሲ ኮፋክተር ዋን ስ ኔጌቲቭ ቱኑ እዚ ኮለመን ስሪ ላይ ነበር ሮ ስሪ ላይ እናደርገዋለን። ስለዚህ ኔጌቲቭ ቱ ይሆናል ማለት ነው ገለበጥን ወደ ጎን ይነበረው እንደዚህ ቁልቁል ጻፍ ማለት ነው ይሄኛውንም ሮ ቱ የነበረውን ኮለመን ምናደርገዋለን ኮለመን ቱ እናደርገዋለን ማለት ስለዚህ ቱ ነጌቲቭ ዋን 0 ማለት ነው ይሄኛው ሮስሪ ነበረ ኮለመንስሪ ኮለመን 3 እናደርገዋለን ስለዚህ ቱ ኔጌቲቭ ቱ ፖዘቲቭ ቱ እናደርግና ስለዚህ ማትሪክስ ኤ ኢዝ በዚህ መልኩ መስራት እንችላለን በዚህ መልኩ መስራት እንችላለን እዚህ የተሰራው ስላለ ማየት ትችላላችሁ ተመሳሳይ መልስ ነው ይሄ ማለት ነው ስለዚህ በቀላሉ እንደዚህ መጀመሪያ ኮፋክተሮች እናገኛለን እዚህ ጋር እንደምታዩ ነው እዚህ ዋን ፓወር ኦፍ ዋን ፕላስ ዋን ማለት ነው ስለዚህ እቺ ዋን ፕላስ ዋን ፖዘቲቭ ዋን ነው የሚመጣው ፖዘቲቭ ዋን ላይ ምንም ለውጥ አመጣም ማለት ነው እንደዚሁም እዚህ እንደዛው ዚሊያሆን ዋን ፕላስ ስሪ ነው ዋን ፕላስ ቱ ስሪ ነው ኔጌቲቭ ዋን ዘ ፓወር ኦፍ 3 ነጌቲቭ ዋን ነው ይሄኛው ደግሞ በኔጌቲቭ እናበዛዋለን ስለዚህ በዚህ መልኩ ካገኘን በኋላ አድጁንቱ የዚህን ትራንስፖዝ አድርገን ነው የምንጽፈው ማለት ነው ወደ ኤክሰርሳይዝ ስሪ ፖይንት ፎር ፖይንት ናይን እናልፋለን አንደኛ ጥያቄ ምንድን ነው የሚለው ዴተርማይን ዘ አድጁንት ኦፍ የዚህን አድጁንት ስሩ ነው የሚለው ቱ ባይቱ ከሆነ በጣም ቀላል ነው አድጁንት ለመስረት ስለዚህ መጀመሪያ ኮፋክተር ነው የምናገኘው ማለት ስለዚህ የዚህን ማትሪክስ ኮፋክተር ሲ ዋን ዋንን ነው መጀመሪያ የምናገኘው ሲ ዋን ዋን ማለት ሮ ዋንን እና ኮለመን ዋንን አጥፍተን የሚቀረውን ዴተርሚነንቱ ዴተርሚነንቱ ፎር ምንድን ነው የሚሆኑ ፎር ነው ማለት ነው ከዛ ሲ ዋን ቱን ደግሞ እንፈልጋለን ሲ ዋን ቱ ማለት ደግሞ ሮ ዋንን እና ኮለመን ቱን አጥፍተን? ሮ ዋን ማለት ይሄንን እናጠፋለን ኮለመንቱ ማለት ደግሞ ይሄንን እናጠፋለን ስንት ቀራለ ሶስት ማለት ነው ስሪ እንላለን እንደገና አሁን ኮለመን በሮ በሮዋን ጨረስን ማለት ነው ሁለት በሁለት ስለሆነ ከዛ በምን እንሰራለን በሮ ቱ ሮ ቱ እዚ ጋር ሲ ቱ ዋን ማለት ነው ሮ ቱ ኮለመን ዋን ስለዚህ ደግሞ ሮ ቱን እና ኮለመን ዋን እና ጠፍተን የሚቀረን ዋን ነው ዋን እንላለን ማለት ነው እዚህ ጋር በኔጌቲቭ ማብዛት አለብን አለ ምክንያቱም ኔጌቲቭ ዋን ዘ ሮ ኦፍ ቱ ፕላስ ስሪ ነው ሰዎች ኔጌቲቭ ማለት ነው እዚ ጋር የሚችኛ ኔጌቲቭ ነው የምትሆ ነው ቀጥለን ማንን ነው የምንፈልገው ኮለመን ቱ ሮቱ ኮለመን ቱ ማለት ነው ስለዚህ ሲ ቱ ቱ እንፈልጋለን ሲቱቱ ሮ ቱንና እና ቱን አጠፍተን ነው የምናገኘ ስንት ይሆናል ሁለት ማለት ነው ስለዚህ አድጆንት ኦፍ ማትሪክስ ኤ አድጆንት ኦፍ ማትሪክስ ኤ ማትሪክስ ኤ ምን ይሆናል ማለት ነው ይህንን ቀጥታ እንደነበረ ንጽፎና ከዛ ትራንስፖዝ እናደርገዋለን ስለዚህ ትራንስፖዝ ኦፍ ምንድን የሚሆኑ ሲ ማለት ነው ማትሪክስ ሲ ብንለው ትራንስፖዝ ኦፍ ማትሪክስ ሲ ማለት ነው ይህ ማለት ምን ይሆናል ይህንን ሮ የነበረውን ኮለመን ማድረግ ነው ሶ ፎር ኔጌቲቭ ስሪ ኔጌቲቭ ዋን ቱ ማለት ነው ስለዚህ አድጆይንት ኦፍ ኤ ምን ይሆናል ማለት ነው ፎር ኔጌቲቭ ዋን ኔጌቲቭ ስሪ ቱ ብለን መመለስ እንችላለን ማለት ነው ቀላል ነው ወደ ሁለተኛው ጥያቄ ስናልፍ ይሄ ሶስት በሶስት ስለሆነ ትንሽ ረዘም ይላል ስለዚህ መጀመሪያ ሲ ዋን ዋንን እንፈልጋለን ማለት ነው አድንት ለማግኘት መጀመሪያ ማግኘት ያለብን ኮፋክተር ነው ስለዚህ ኮፋክተር ለማግኘት የሲ ዋን ዋንን ለማግኘት ምንድን ምናደረግ ሮ ዋን ኮለመን ዋን እናጠፍተን ነው ማለት ነው ሮ ዋን ኮለመን ዋን ስለዚህ የሚቀረን ዋን እንደተርሚኔት የሚቀረን ፋይፍ ነው ስለዚህ ታይምስ ፋይፍ ፋይፍ ነው ፋይፍ ማይነስ እዚህ ናይን ታይምስ 0 9 ማለት ነው ስለዚህ ከአምስት ላይ 0 ስንቀንስ አምስት ነው ይሄን በኔጌቲቭ አናበዛው ምክንያቱም እዚህ ሮ ዋን ነው ኮለመን ዋን ነው ስለዚህ ፕላስ 1 ቱ ነው ኔጌቲቭ ዋን uh, the power ማለት ዋን ማለት ነው ስለዚህ 1 ታይምስ ፋይፍ ፋ ይሆናል ማለት ነው ስለዚህ አምስት ማለት ነው ቀጥለን ሮ ዋን ኮለመንቱን ደግሞ እንሰራለን row ዋን ኮለመንቱን ለመስራት መጀመሪያ row ኮለመንቱን እና እናጠፋለን መንቀረን ማለት ይቀርናል ስለዚህ እቺ እዚጋ እንደጠፋ እንዳትወስዷት ስለዚህ አራት ስድ ዘጠኝ አራት አምስት እንወስዳለን ማለት ነው ስለዚህ ይሄ ማ ማለት ነው ሲ ዋን ቱ ማለት ነው ወይ ደግሞ ሮ ዋን ኮለመን ቱ ማለት ነው ስለዚህ የዚህን ዴተርሚነንት የቀሩትን ዴተርሚነንት ስንፈልግ ቱ ሲክስ ታይምስ ፋይቭ ስንት ነው ሰላሳ ነው ሰላሳ ሲቀነስ አራት ሲባዛ ዘጠኝ ሰላሳ ስድስት ነው ይህ ስንት ይመጣል ኔጌቲቭ ሲክስ ማለት ነው አሁን እዚህ ጋር ዋን ፕላስ ቱ ስሪ ነው አይደለ ስለዚህ ኔጌቲቭ ዘ ፓወር ኦፍ እንላለን ታይምስ ዲተርሚናንት ያገኛል ኔጌቲቭ ሲክስ ይሄ ምን ይሆናል ኔጌቲቭ ማለት ስለሆነ ማለት ነው ኔጌቲቭ ታይምስ ሲክስ ኔጌቲቭ ሲክስ ይሆናል ስለዚህ ሲ ማለት ነው እንደገና ዋን ስሪ እንፈልጋለን ኮለመን ስሪ ማለት ነው የዚህን ለመፈለግ ደግሞ ማንን ነው የምናጠፋው ሮዋን እና ኮለመን ስሪ እናጠፋለን? ስለዚህ ሮዋን እና ኮለመን ስሪ ሮዋን ማለት ወረዲ ይሄ ማለት ነው ኮለመን ስሪ ማለት ደግሞ ይሄኛው ነው ስለዚህ የዚህን ዴተርሚነንት ስንፈልግ ስንት ነው የሚሆኑ የቀረው ስድስት ሲባዛ ዜሮ ዜሮ ነው ዜሮ ሲቀነስ አራት ሲባዛ እንደ አራት ነው ስለዚህ ይሄ ስንት ይሆናል ከዜሮ ላይ አራት ስንቀንስ ኔጌቲቭ ፎር ነው የምናገኘው ቀጥታ ኔጌቲቭ በኔጌቲቭ አናበዛው ምክንያቱም ለምንድነው ነው አንድ ሲደመር ሶስት አራት ነው ኔጌቲቭ ዋን ፎር ማለት ደግሞ ፖዘቲቭ ዋን ነው ፖዘቲቭ ዋን ታይምስ ኔጌቲቭ ፎር ኔጌቲቭ ፎር ይመጣል ማለት ነው አሁን በሮ ስሪ ሁሉንም ሰርተን ጨረስን በማን ይቀረናል ማለት ነው በሮ ቱ ደግሞ እንሰራለን ማለት ነው በሮቱ እስከ ኮለመን ስሪ ድረስ ያሉትን ማለት ነው ስለዚህ መጀመሪያ የምንፈልገው ሲ ቱ ዋን ማለት ነው ሮቱ ኮለመን ዋን ስለዚህ ሮቱ ኮለመን ዋንን አጥፍተን የሚቀሩን ማናቸው ቱ ስሪ ዜሮ ፋይ ስለዚህ ቱ ታይምስ ፋይ ቴን ነው ቴን ማይነስ ዜሮ ታይምስ ስሪ ዜሮ ነው ስለዚህ ምን ይሆናል ከ ላይ ዜሮ ስንቀንስ አስር ነው የምናገኘው ነገር ግን እዚ ጋር ቱ 1 ምንድነው 3 ነው ኔጌቲቭ ዋን ዘ ስናደርግ ኔጌቲቭ ዋን ነው የምናገኘው ስለዚህ ኔጌቲቭ ዋን ታይምስ ቴን ምን ማለት ነው ኔጌቲቭ ቴን ስለዚህ ኔጌቲቭ ነው ማለት ነው ከዛ ቀጥለን ደግሞ ሮ ቱን እንፈልጋለን ይህንን ለማግኘት ደሞ ማን እና ማን እናጠፋለን ኮለመን ሮቱን እና ኮለመን ቱን ማለት ነው ስለዚህ ሮቱ ማለት ይሄ ነው ኮለመንቱ ማለት ደግሞ ይሄ ነው እነዚህ እናጠፍተን በሚቀሩን ዴተርሚነንት እንሰራለን ምን ምን ቀረን እዚህ ጋር ያልጠፋ ማለት ነው አንድ ሶስት አራት አምስት የዚህ ዴተርሚነንት ለማግኘት አንድ ሲባዛ አምስት አምስት ነው አምስት ሲቀነስ አራት ሲባዛ ሶስት አራት ሲባዛ ሶስት አስራ ሁለት ነው ስለዚህ ከአምስት ላይ አስራ ሁለት ስንቀንስ ኔጌቲቭ ሰባት ነው እዚህ ጋር በምናይበት ጊዜ ሁለት ሲደመር ሁለት አራት ነው ስለዚህ ኔጌቲቭ ዋን ዘፓወር ፎር ማለት ዋን ነው ዋን ታይምስ ኔጌቲቭ ሰብን ነጌቲቭ ሰብን ይሆናል ማለት ነው ከዛ የሚቀርን ለሮ ቱ የመጨረሻው ኮለምን ቱ ስሪ ማለት ነው ይህ ማለት ደግሞ ሮ ቱን እና ኮለመን ስሪን አጥፍተን ነው ማለት ነው የምናገኘው ስለዚህ ሮቱ ማለት ይሄ ራሱ ነው ኮለመን ስሪ ማለት ደግሞ ይሄ ማለት ነው ይሄን እንደዚህ እናጠፋዋለን ከዛ የሚቀርም ዋንቱ ፎር ዜሮ ስለዚህ የዚህ እንዴተርሚነንት ስንሰራ ን ታይም ዜሮ ዜሮ ነው ዜሮ ማይነስ ፎር ታይምስ ኤት ማለት ነው ይሄ ስንት ይሆናል ኔጌቲቭ ኤት ይሆናል ማለት ነው ከዛ በኋላ ሁለት ሲደመር ሶስት እንላለን ሮቱ ኮለመን ስሪ ስለሆነ ሁለት ሲደመር ሶስት ስንት ይሆናል አምስት ማለት ስለዚህ ኔጌቲቭ ዋን ዘፓውሮፍ ፋ ማለት ኔጌቲቭ ዋን ነው ነጌቲፍ ዋን ታሚስ ኔጌቲ ት ፖዝቲቭ ኤት ሆናል ማለት ነው አሁን በሮቱ ጨርስን ስለዚህ በሮስሪ ደግሞ እንሄዳለን ሮ ሮስሪ ኮለመን ዋንን እንፈልጋለን መጀመሪያ የዚህን ለማግኘት ሮስሪ ኮለመን ስሪ ለማግኘት ምንድነ የምናደርገው ሮስሪንና ኮለመን ዋንን እናጠፋለን ማለት ነው ምን ይቀራል ሁለት ሶስት አንድ ዘጠኝ ስለዚህ እዚህ ዴተርሚናንት ደግሞ ስንሰራ ሁለት ሲባዛ ዘጠኝ ሁለት ሲባዛ ዘጠኝ አስራ ስምንት ነው አስራ ስምንት ሲቀነስ አንድ ሲባዛ ሶስት ሶስት ነው ይሄ ስንት ይሆናል ከአስራ ስምንት ላይ ሶስት ስንቀንስ አስራ አምስት ማለት ነው ይሄ ቀጥታ አስራ አምስት ነው የምንወስደው ምክንያቱም ሶስት ሲደመር አንድ አራት ነው ኔጌቲቭ ዋን ዘ ፓወር ኦፍ ፎር ማለት ደግሞ ፖዘቲቭ ዋን ነው ዋን ታይምስ ፊፍቲን ፊፍቲን ይሆናል ማለት ነው አሁን ደግሞ ስሪ ሲ ስሪ ቱን እንፈልጋለን ይሄ ማለት ሮ ስሪ ኮለመን ቱን ማለት ነው ይሄ ደግሞ ሮ ስሪን እና ኮለመን ቱን አጥፍተን ነው ማለት ነው የምናገኙ ሮ ስሪን እና ኮለመን ስሪን ማለት ነው ሮ ስሪን ኮለመንቱ ሮ ስሪ ማለት ይሄ ነው ኮለመንቱ ማለት ደግሞ ይሄ ነው ስለዚህ ምን ይቀረናል ዋን ስሪ ሲክስ ናይን ይቀረናል የዚህን ዴተርሚነንት ለማግኘት ምንድን የምናደርገው አንድ ሲባዛ ዘጠኝ ዘጠኝ ነው ዘጠኝ ሲቀነስ ስድስት ሲባዛ ሶስት አስራ ስምንት ነው ላይ ከዘጠኝ ላይ አስራ ስምንት ስንቀንስ ስንት ነው ከዘጠኝ ላይ አስራ ስምንት ኔጌቲቭ ዘጠኝ ይሆናል ኔጌቲቭ ዘጠኝ እዚ ጋ ሶስት ሲጀመር ሁለት አምስት ነዋል ስለዚህ ምን ይሆናል ማለት ነው ኔጌቲቭ ዋን ዘ ፓወር ኦፍ ስናደርግ ምንድነው የሚሆነ ኔጌቲቭ ዋን ነው ኔጌቲቭ ዋን ኔጌቲቭ ናይን ፖዘቲቭ ናይን ይሆናል ማለት ነው ፖዘቲቭ ናይን ይሆናል ሶ ሮ ስሪ ኮለመን ቱ ቱ ስሪ ቱ ስንት ይመጣል ማለት ነው ዘጠኝ ይመጣል ከዛ ምን ይቀረናል የመጨረሻው ሲ ስሪ ሮ ስሪ ኮለመን ስሪ ስንት እንደሚመጣ ይሄ ደግሞ ሮ ስሪን እና ኮለመን ስሪ ናጠፍተን ነው የምናገኘው ስለዚህ ይሄንን ወደ ሮ ስሪ ማለት ነው ኮለመን ስሪ ማለት ደግሞ ይሄኛው ነው ሁለቱን ስናጠፋ እነዚህ ቀሩማ 1 ስለዚህ የዚህን ዴተርሚነንት እንፈልጋለን ማለት ነው ስለዚህ አንድ ሲባዛ አንድ ነው ሲቀነስ 6 ሁለት አስራ 12 ይህ ምን ይመጣል ነጌቲቭ 11 ማለት ነው ጋር 3 ሲደመር 3 6 ነው ስለዚህ ኔጌቲቭ 1 ዘ ፓወር ማለት ዋን ነው 1 ታይምስ ነጌቲቭ 11 ነጌቲቭ ይሆናል ስለዚህ ነጌቲቭ 11 ይሆናል ማለት ነው ስለዚህ የማትሪክሱ ኮፋክተር ስንት መጣልን ማለት ነው ማትሪክሱ ኮፋክተሩ ስንት ይመጣል ማለት ነው አምስት ስድስት ነጌቲ አራት ስድስት ኔጌቲቭ አራት ሮቱ ደግሞ ኔጌቲቭ አስር ኔጌቲቭ ሰባት ስምንት ሮስሪ ደግሞ አስራ አምስት ዘጠኝ ነጌቲፍ አስራ አንድ ይሄን ይመጣል ማለት ነው ማትሪክሱ አሁን ይሄ የኮፋክተሩ ማትሪክስ ነው ስለዚህ አድጆይንቱን ለማግኘት የዚህን ትራንስፖርት ትራንስፖዝ ነው የምንወስደው ማለት ነው ይህንን ትራንስፖዝ ማድረግ ስለዚህ አድጆይንት ኦፍ አድጆይንት ኦፍ ቢ ማትሪክስ ቢ ኢዝ ቱ የዚህን አድጆይንት የዚህን ትራንስፖዝ ስናደርገው ምንድን ነው የሚሆኑ ሮ ዋንን ኮለመን ዋን እናደርጋለን ሮቱን ኮለመንቱ እናደርጋለን ሮ ስሪን ኮለመን ስሪ እናደርጋለን ስለዚህ አምስት ስድስት ኔጌቲቭ አራት ወደ ጎን የተጻፈውን ቁልቁል እንጽፏለን ስለዚህ አምስት ስድስት ኔጌቲቭ አራት እዚህ ጋም ሮ ቱ የነበረውን ኮለመን ቱ እናደርገዋለን ስለዚህ ኔጌቲቭ ቴን ኔጌቲቭ ሰብን ፖዘቲቭ ኤት እዚህ ጋም ሮ ስሪ የነበረውን ኮለመን ስሪ ነው የምናደርገው ስለዚህ አስራ አምስት ዘጠኝ ኔጌቲቭ አስራ አንድ ስለዚህ አድጆንት ኦፍ ቢ ምን ይሆናል ማለት ነው ይሄን ይሆናል ማለት ነው በዚህ መልኩ ማስቀመጥ እንችላለን ማለት ነው ኤክሰርሳይዝ ፎር ፖንት ናይንን ሁሉንም ጥያቄ ሰርተን ጨርሰናል ጥያቄ ወይም ማስተያየት ካላችሁ ኮሜንት ላይ ጻፉልኝ መልካም ጊዜ